እጆቻችሁን አንሱና አሁን የምትጠሩት ስም የኢየሱስን ስም ነው የምትጠሩት ደም የክርስቶስን ደም ነው በኢየሱስ ስም ውስጥና በክርስቶስ ደም ውስጥ ያለው ኃይል የጨለማን መንግስት ሁሉ ከግራችሁ በታች ያደርጋል የሉሲፈርን መንግስት ሁሉ ከግራችሁ በታች ያደርጋል የማን ስም ውደቅ እያላችሁ ጸልዩ ውደቅ ከላይ ላይ ከቤቴ ከመንገዴ ላይ ውደቅ ከግሬ በታች ትወድቃለህ ልቀቀኝ መንገዴን ህይወቴን ልቀቅ በሉት ውጣ ከአንዳንድ ሰዎች ህይወት ላይ ድግምት ሆኖ የተቀመጥክ የሞት መንፈስ ሆኖ የተቀመጥክ ቹሻ ወይኔ አቃጠለችኝ ዛሬ አወረደችኝ ወይ ሆይ ሉሲፈር ሉሲፈር ወይኔ ሉሲፈር ነው እስቷ ሉሲፈር ምን ያረካት ነው እቺ ሴት እገላታለሁ ወይ እሺ ወይኔ ምን ማይሳካ ዳይሳካላት አርጋሃል ንገራን ጭንግፋለ ግባታል እን ሰሞነ ሰራር ጋስ ቀምጫታለሁ በዛላ ቆስዳታለሁ ወይኒ ምንዋን ነው ምታቆስለው ጭንቅላቷን እግሯን ያሳከኩ ወይኒ እግሯ አሁን ቆስሏል ያመኛል ትላለች በየቸርቹ ትሄዳለች እኛ እንወጣለን እያመለጥን እንደበቃለን ትደበቃላችሁ እስቷ ዛሬ ለወንድሟ ነበር የመጣችው ጉድ አረጋችኝ አንተ ናይታ እኮ ነው አንተ ናይታ አንተ ናይታ አንተ ይሄን እዚህ ስፍራ አትወደውም ተቃጠልኩ ተቃጠልክ ሉሲፈር ሌላ ማን አለ እስቷ አረኛ ብዙ ነን ስንት ናችሁ እስቷ የመጨረሻ ነገር ነው ብዙ ነን እሺ ብዙ ናችሁ እስቷ አላማ ልትገላት ነው አስመለጠች ተቃጠላ ሁን ከላይ ጸጉሯ እስከ ጥፍሯ ሳት አረኩባት ሳት አረኩኝ ዳግም ላትመለስ ለቃት ወደ ጥልቅ ትገባል በታላቅ ድምፅ ጮና ሂድ ድገማ ሆነ የመጨረሻ ሂድ በኢየሱስ አይዞሽ እቴ ኢየሱስ ደርሶልሻል ወንድምሽ እት ነው ያለው ምን ሆኖራል እሱ በልሜ ይውከናንተ እሺ ዛሬ ሂድ በቃ እዛ መሄድ አለበት ብዬ ይዤ መጣ ወንድም አይታለ እሺ ምን ሆኖዋል እሱ አይኑ የሚያመው እንደገና ደግሞ ምንም ነገር አይሆንለትም ሰርቶ የሚባረከው ነገር የለም ናሽ ወንድሟ ቶሎና ቤተሰባችሁን ያሰረ ወንድምህቶቻችሁን ያሰረ በጌታ በኢየሱስ ስም ስራቱ ይበጣጣስ ይበጣጣስ በኢየሱስ ስም አይነን ያማል ጫን ሻይን ላይ ላ
ምንድነው ያለው አይነ ላይ ይሄ ሰሞን ይሄን በቃ አብጦ በጣም ያስቸግረኛል ማለት ነው አሁን ከዚህ ቤት ስትወጣ ይስተካከላል ሁሉ አሜን አሜን በጌታ በኢየሱስ ስም አሜን ሆኖልሃል ወገብሽ እዚህ ጋር ታማሚ ያለሽ ወገቤን ያመኛል ሂድ ከወገቧ ላይ በኢየሱስ ሂድ ሂድ ነው ደዚህ ሂድ በኢየሱስ ስም ከሄድ ከወገቧ ላይ ሂድ በሽታ ሆነ የተቀመጥ ሂድ ሂድ ከወገቧ ላይ በጌታ በኢየሱስ ጀማዝሻል ጣላት ናይት ጫኝ ወገብሽ ላይ በጌታ በኢየሱስ ስም you are free ነጻና ነጻና በኢየሱስ ለጌታ ክብር ይሁንለት ማናንተ ውስጧ ማናንተ አውሬና እገላታለሁ እንዴት እሷ እንዴት ማንት ከማንት በልጣለች እሷ ከማንት በልጣለች ከማንት በልጣለች እንዴት ግጭጭ አረካት እኛን እንዴት ግጭጭ አረካት አንተ ነው እናንተን ህይወታችሁን የሚዋጋ ስራው ይፈረሰ ይሆን የፈረሰ ይሆን አጣመጣች ዛሬ ወንድማኒ ሰመጣች አንተ ውስጥ ያለው የመጨረሻ ጥያቄ አውሬና አላማህ ምንድነው እሷ ላይ መግደል በቃ መግደል እሷ ትልቅ ቦታ እንዳደርስ መግደል አንተ ተሸንፋል ናው ደዚህ ና ናው ደዚህ ዳግም ወደዚህ ሰውነት ላትመለስ ልቀቃትና ከውስጣ ወጣ በኢየሱስ ስም ሂድ ከውስጣ ለጌታ እስቲ ለልታ ጭብጨባ አጥለት ነጻነሽ ቤተሰባችሁን ለመግደል የወጣ የጨለማ ፕሮግራም ሁሉ ይገልበጥ በኢየሱስ ስም እስቲ ተገልብጧል በሉ ስምሽ ማን ነው መስከረም መስከረም ከየት ነው የመጣሽው ከካራቆሪ ጌታን ምሽን የተቀበልሽው ጌታ ሁለት አመት ነው ሁለት አመት ነው ይሻል ወንድምሽንም ወደ ጌታ ለማምጣት ትፈልጊያለሽ በጣም ሱስ አለበት እና ሱስ በጣም ያስቸግረዋል እንደውም የዛሬ 15 ቀን ምናም በመኪና ውስጥ ገብቶ ነው በቃ እግዚአብሔር እንዴት እንደሆነ አላቅም ብቻ ከስር ገብቶ ነው በቃ ያወጣው ዛሬ በቃ ዘካርያስ ጋር እንሄዳለን ብዬ ነው ያመጣው ተው ዘጋ ነው አለሱ አዎ ና ወንድማ ና ቶሎ የቱ ጋር ነው ያለው አጨብጭቡለት እስቲ ወይኔ እንደያሉ እንዳሉ ጠላቶቻችሁ በእናንተ ላይ ተሰራው ስራ ሁሉ ተቃጥሎ አሜን አትሎ እንኳን ደና መጣ ሰላም ነህ እንኳን እግዚአብሔር አተረፈ ከመኪና አደጋ ነው እንዴት ነው የተረፍከው ገብቶኝ ጥሎኝ ሲሄድ ያው ከሰረ ሌላ ሰው ነው ራሴን አላቀም ነበር ራስን ስታ ነበር ሰው ነው ያወጣ እሷናት ይዛ ይመጣች አው ዛሬ ከዚህ በኋላ ከኢየሱስ ጋር ለምን ወሮስናል አው እግዚአብሔር ፍቃድ ይሁንና እግዚአብሔር ማፈቅዶ ልጅ ኢየሱስን ሰጥቷል ያንተ ፍቃድ ነው የሚጠበቀው ትኖራለህ ከሱ ጋር እሺ ጅን ከፍ አድርግ ለጌታ ክብር አምጡለት ጌታ ሆይ በል ጌታ ሆይ ህይወቴ ላንተ ሰጣለሁ ህይወቴ ላንተ ሰጣለሁ እኔ ኃጢአተኛ ነኝ እኔ ኃጢአተኛ ነኝ ዓለምን ሰይጣንን ኃጢአትን ዓለምን አጥያትን ሰይጣንን ሰይጣንን ክጃለሁ ክጃለሁ ህይወቴን ተቀበል ህይወቴን ተቀበል ልጅ አድርገኝ ልጅ አድርገኝ ስለተቀበልከኝ ስለተቀበልከኝ አመሰግናለሁ አመሰግናለሁ አሜን የኢየሱስ ልጅ ሆነሃል አገልግሎት አስተምሮሃል ተባረኩ አትሞቱም በህይወት ትኖራለህ